የእግዚአብሔር ፍቅር ያላለ ዋቀየው የጌታችን ኢየሱስ ክርስቶስ ጸጋ ያን ጎፍታከኛ ኢየሱስ የመንፈስ ቅዱስ አንድነትና ህብረት አፈር ቁልቁሉን ካውላችሁ ጋር ይሁን ሁሉ መከየሰን ዶቃቶ ዛሬ እግዚአብሔር ወዶና ፈቅዶ አረዋቀየው ያላለ ተከዴ ካንደ ስፍራ የእግዚአብሔርን ቃል እናያለን ዶተቆት ድብዋቀየው ነው ይላል የእግዚአብሔር ሰላምታ ካውላችሁ ጋር ይሁን አሁን ነጋን ዋቀየው ሁሉ መከየሰን ዶቃቶ ዛሬ ማየት የምንወደው እግዚአብሔር ቃል አራዋንት ነው ይላሉ በርባኑ ድብዋቀየው በዕብራውያን ምዕራፍ 4 ገራወራ ኢብሮታት በቆና አፍር ከ11 እስከ 16 ያለው ነው ቁረተቆት ያንከ ቁረጃት ሰጅሩን ይላል ሄብሪውስ ቻፕተር 4 ቨርስ 11 through 16 መጀመሪያ ላይ እንጸልያለን ከዛ ወደ እግዚአብሔር ቃል እንሄዳለን ክርስቲያን ይከራና ሳምፖል ገረዱብ ይዋቀየው ደም እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ ይዋቀየው አባከኛ ገለንሲ ፋታ ያስተምራቸው ዘንድ መልካም መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካም አንተ መንፈስ ሰጠን ኢሳና ከበርሲ ሱፋውራሳ ኢሳኒ ከርከጀለሜ ቁም በረ ፈሜ አፎረከ ሰጋሪ ኑፍከኒ ቃልን አስተምረን ዱቤገን ወርሲስ ቃልን ተርትረልን ቢገኑ ቢሄክ እግዚአብሔር ሆይ ይህን ቃል የምሰሙ ሰዎች ሁሉ የተባረኩ ይሁኑ ዋቀዩ ነው ንድብ ከነገው እንዲ ከነ ይብፈማናታ የታሰሩ ሰዎች በኢየሱስ ስም ይፈቱ ወሬ ደማን ለማቃ ኢየሱስ ይናይ ከማን ቀንበረ ከበረባቸው የቀንበራቸው ማነቆሉ የተሰበረ ይሁን ወንጆ ኢንሳኒ ከነጥልፋተ ወንዱም ተቃ ወንጆ ኢንሳኒ ከንጨብያታ የታመሙ ሰዎች በኢየሱስ ስም ይፈወሱ ወሬ ደኩብ ሰደማቃ ጎፍታ ኢየሱስ ይናፈየኒ አዘንተኞች በኢየሱስ ስም ጽናኑ ወሬ ከደማቃ ኢየሱስ ክርስቶስ ይትናጀጀባታኒ እንቆቅልሽ ያለባቸው ሰዎች እንቆቅልሻቸው ተፈታዩን ወሪ ቦቀባን ቦሳኒ መቃ ኢየሱስን ከኔ ከመያተው በህይወታቸው በነፍሳቸው ጥያቄ ያላቸው ሰዎች አፉረሳኒ ልብቡሳኒ ቴዎርጋፊ ቀፈን እግዚአብሔር መልስን እንዲያገኙ ጸልያለሁ ዋቀዮ አከሳንዴ ቢያርገተኒ ቲቲሲን ካራ ክብሬን አሳየን ኡልፍነከን አገርሲሲ ያንተ ክብር በኢየሱስ መገለጥ ኡልፍንኪ አሙላቱ የሰዎችን ልብ ተቆጣጣር ለጤና ሞታ ኡምፋጥ የምሰሙ ሰዎች ሁሉ የተባረኩ ይሁኑ ወሪ ደጋኑ እንዲ ከነ ይብፈማታ በመንፈሳዊ ቦን በምድራዊ በረከት የተባረኩ ይሁኑ ኤባው አቀራብ ለፈራን ተቀበ መቃ ኢየሱስን አይብፈማ በሁሉ መቅጣጫ የተባረኩ ይሁኑ ክራውንድ ማቲ ከነ ይብፈማታ አንተ ብቻ ፕሮግራሙን ተቆጣጣር አትዱዋን ዝከተጨ ኡምፋጥ ታላቅነት በኢየሱስ ምገረጥ ውድንኪ ሃሙላቱ ክብሪ በኢየሱስ ምገረጥ ኡፍንኪ መቃ ኢየሱስን አመለ አንተ ብቻ ተገለጥ መቃ ኢየሱስን አትዱዋን አርገ ስለሁሉም ነገር ተመስገን ዋንንዱማ ከለኒ ሲፈታ በኢየሱስ ክርስቶስ መቃጎፍታ ከኛ ኢየሱስ ይቴን አሜን ዛሬ የእግዚአብሔርን ቃል መጀመሪያ እናያለን ዕብራውያን ምዕራፍ 4 ቁጥር 11 እስከ 16 ያለውን ነው ያልቀበት ድብዋ ቀዮ ንድብፍና ገራወራ ኢብሮታት በቆና አፍር ከተቆመ ቁጣጫት እንደዚህ የእግዚአብሔር ቃል እንደዚህ ስነበብ እንሰማለን ድብዋ ቀዮ ተቆስጨለ ድፈውን ይደገ እንግዲህ እንደዛ እንደ አለመታዘዝ ምሳሌ ማንንም እንዳይወርቅ ወደዚያ እረፍት ለመግባት እንትጋ የእግዚአብሔር ቃል ሕያው ነውና የምሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ነፍስንና መንፈስንም ጅማትንና ቅልጽምንም እስክላይ ድረስ ይወጋል የልብንም ስሜትና ሐሳብ ይመረምራል እኛን በመቆጣጠር በርሱ አይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በርሱ ፊት የተሰወረ ፍጥረት የለም እንግዲህ በሰማያት ያለፈ ትልቅ ልቅ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ከኃጢአት በቀር በነገር ሁሉ እንደኛ ተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም እንግዲህ ምሕረትን እንድንቀበል በሚያስፈልገንን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ አሁን ፈንታን ልብሳ
erga gara ibrota boqonna afur kula tokko anga furajatti nindubisa kanaafis namni tokkolle akka warra sanaa abboomuu didiru dhaan kufi akka namnetti kotta addoo boqonnaa sanatti galuudhaa fi hin amaana dubbii waaqayyoo jiraataadha humna hojjetus of keessaa qaba billaa gar lamaan qarame caalaa qara qaba inni lubbuuf hafuura buusaaf dhukaa gargar hin baasa yaadaaf akeeka garaa namaas qoree faraduudhaaf hin danda'a wanti waaqayyo uume tokkollee isa duraa dhokochuu hin danda'u wanti hundinuu saaqamee ija isaa durattis mul'ataadha nus waan goone sababii isaa wajjin isatti himuun nurra jira egaa hangafa lubootaa isa guddicha bantiiwwan waaqaa keessa darbee yesuus ilma waaqayyoo erga qabaattanii beeksisa amantii keenyaa jabeessinee hin qabaan cubbuutu irraa dhabame malee hangafa lubootaa isa karaa hundumaadhaan akka keenya qoramee qabna sadadhabbiidhaan keenya garaasaa rukunne garuu hin qabnu yeroo barbaachisetti akka nu gargaaruuf araarasaa fudhachuudhaaf ayyaanasaas argachuudhaaf kottaa jajabinaan gara teessoo waaqayyoosa ayyaana guutuutti hin dhiyaannedha lazii aristiyaas no addoo kanatti mata duree kan qabanne እንደዚህ የምል ነው ከነከስር ቁጥር 14 አራት 14 ላይ ያለው አፍር በቆና አፍር ሳቁር አፍር ረጀሩ የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን ጠብቀላል ኢልማዋቀየው አንተ ቀምኑቲፍ ጀባኔ መንቲከኛ ኒኤክና ጸንተን ሃይማኖታችንን ጠብቀ ጀባኔ መንቲከኛ ኒኤ የእግዚአብሔር ስም ተመሰገነ ይሁን ማቃን ዋቀዮ ከኔ ቢፋም ያጠው እምነት ጻንተን ሃይማኖታችንን ጠብቅ ሲባል እምነት ማንቲከኝ እኔ የጁኒ ዝም ብሎ የዘር ማንዘራችን ሃይማኖታችንን ጠብቅ ማለት አይደለም ጣሉ ማጀኔ አማንቲ አቦታከኝ ራፍቀን እኔ የጁምቲ ሰዎች ለራሳቸው ክብር ሃይማኖታቸውን ይጠብቃሉ ነሞኒ ወልፈነ ሳኒ ዲፊ አማንቲ ሳኒ ነው ያቀ ለወዳቸው ለጥቅማቸው ሃይማኖታቸውን ይጠብቃሉ ዋይ ሳኒቲ ብቻ አማንቲ ሳኒ ነው የቀጥ ለዝናቸው ሃይማኖታችንን የሚጠብቁአሉ ኡልፊነ ሳኒ ብቻ ሲኒ የቀጥ ግን እግዚአብሔር ቃል ምን ነገር ሌላ ነው ቢን ዋቀዩ ካን እንዲበት ካምብራ ስለዛ ነው ዛሬ ምን እናጋገረው ካናዳ እንን ወረደበት ቁጥር 11 ላይ ስንጀምር ለቆብ ሰቆለ ተቆራይ ሮ ይገሉ እንግሪላል ታው ማለ እንደዛ እንደ አለመታዘዝ ምሳሌ ማንንም እንዳይወርቅ ወደዛ ያረፍት ለመግባት እንትጋይላል አካ ወራ አይነዚ ጀምኔ ሰናቲ አካን ኮሙኒቲ ፍነሙን ሁንዱምቱ ገራ ሰናቲ ይቃ ሰለማን እናገራ ልብንኩኒ እኙ ትፍዱበላ በሙሴ ተመርተው ከግብጽ ወጡ ህዝቦችን ነው የሚመለከተው ወራ ሙሴራን ካላ ሙሴራ ተጀባኒ ቢየገ ምስርከ ሰባ አኒ ወይ ሰናላል እነዛ ሰዎች ጀርሱኒ እንደ እግዚአብሔር ሳብነ ፍቃድ ስላልተማላለሱ አከ ያደው ፈዋቀት ዋን እንደ ደብነፍ ወደ አድስቷ ካና ወደ ምድርቷ ካናን አልገቡ አገራ ቢየ ኢሳኒ ፍሚ ከኩገለ ሜሰና ቢየ ካና አንቲን ገለጀቹ ማርና ማርናው ተተመታፈሰው ምድር ወደዛ አልገቡ ለፋ አንነኒ ፍደሚ ወርቁ ሰናትን ገለ ከሁለቱ ሰዎች በስተቀር ነማ ለማራቀ ነበር ከኢያሱና ከዮፎን ልጅ ከካሌብ በስተቀር ኢያሱ ቲፊ ኢልማ ዮፈን ኢልማ ዮፈን ኢልማ ዮፈን ካሌብ ራቀ ነበር ከሁለቱ በስተቀር ወደ ረፍቱ የገቡ ሰዎች ነው ለማኑ ራቀ ነበር ገራ ሰንጥቀን እነዚህ ሰዎች ምን ያደርጉ ነበር ጀርሱን ማልጎርትራኒ እግዚአብሔርን ያስመርሩ ነበር ዋቀዩን ኒአርስትራ መንፈስ ቅዱስን ያስመርሩ ነበር አፍራ ዋቀዩን ያርስትራ መንፈስ ቅዱስን ስላስመረሩ አፍራ ቁልቁልዋና አርሰኒፍ ተቆጣ እሳንት እከም
የእግዚአብሔር መንፈስ ማስመረር በጣም ከባድ ነው። አብሮዋቅ ይው አርሱም ባየች ማለት ሰው ወደ ተስፋይቱ ምድር እንዳይገባ ያደርጋል። እናም ንገረከ ኩተከንገል ለማቆዳ መጀመሪያ እግዚአብሔር ቅርም ነበር። አዎ ጀልቀበት ሰከንታዋቀ ይው ማርና ደም ማርና ወተት ወደምታፈሰው ምድር እንዲገቡ ነው። ለፋ አንነቲ ደም ያውቲ ሳንገልቹራፈች ወደ እረፍት እንዲገቡ ነው እግዚአብሔር ፈለገው። ከረበቆና ተከሰገለ አከሳንገለኒ ደዋቀ ይው ነበር። እነዚህ ግን ባለመታዘዝ ምክንያት ጀርኩን ገሩ አጀሙሊ ዱዳን በምድር በላ ወደቁ። ለፎና ተኩፋል። ስለዚህ ካናቪስ እንደዛ የነዛ ሰዎች ምሳሌ በእኛ ላይ እንዳይፈጸም መጠንቀቅ ያስፈልጋል። ካናፈከን ጀረሰና ካኑረት ራወተም ኔቲቪ እገጩን በርባጭስ መንፈስን እንዳናስመረር አፉራ ዋቀዩ ከንገድሲብ የእግዚአብሔር እንዳናስመረር እግዚአብሔር ይርዳን። ዋቀዩን አከናርስኔ ዋቀዩን ናኤኩ ወደ ረፍቱ እኛ ግን ይላል ወደ ረፍቱ ለመግባት እንትጋይላል። ኑኒ ገሩ ገራ በቆና ሰነት ገራ ጀባቹ ቀምነ ጀዳ ጀብል እግዚአብሔር ይሁን ዋቀዩ ይፍልፈናታ። ከዛ ቀጥሎ ደግሞ ስለ እግዚአብሔር ቃል እናገራለን። እሳቲፍ ሞር ስለ ዋይድ ቢዋቀዩ ልበታ የእግዚአብሔር ቃል ሕያው ነው እና ይላል ግቢን ዋቀዩራ ጅራታላ የእግዚአብሔር ቃል ሕያው ነው ግቢን ዋቀዩራ ጅራታላ። ሁለት አይነት ነገር አለ። ወነ ለማቱ ጅራ ፍደል ፍደል ብቻ የእግዚአብሔር ቃል ፍደል ብቻ ምን መናገር ግቢ ዋቀዩ ከስማት እንጂ ቻንደበት ሕያው ቃል አይደለም እሱ። እኒ ግቢ ጅራታ ምቲ ሕያው ቃሉ ግቢ ጅራታ ሰው በህይወት ውስጥ የሆነው ነገር ስናገር ነሚ ተቆዋን ሸከተ ተይሮሩበቱ ሰዎች በሁለት መንገድ ነው እግዚአብሔር ቃል መናገሩ። ነሞኒ ቢፈለማቲኒ ድብዋቀቱ በቹረንደው አንደኛው ተቆፋኒ በህይወታቸው ያ ቃል ለኖር ይችላል። ጀልቀበቲ ጅረን ሳንከስ ድብች ጅራቹረንደው ያ ቃል በእምነት በመንፈስ በነሱ ስተዋይዶ ሊሆን ይችላል። እኒ ገረብራን ለመፋንሞ ድብች ሱንከስ ሳንከስቲ ቡሌ ጅራቹረንደው ሌሎቹ ደግሞ በእውቀት ብቻ ይናገራል በማንበብ በፍደል ካምብራኒ መጫል ማይድ ቢሰኒ ጀቹማን ዶበቹ ደንደው ፍደል ነው ያቀርማቲኒ መጻቁዱ ስለያለውን እንደዛ ይላል ከማለት እጪ ጀቾት ማቴ አከስማቲ ካን ሰገሌ ዋቀዩ ረጅሩ ሰካ ያ ቃል በህይወታቸው ውስጥ የለም። ድብሱን ጅሬኝ ሳንካ እንጂ ምናልባትም ያ ቃል በህይወታቸው አንድን ቀን ታዘዋቁም ታሪ ድብቻቲ ጉያ መተኮለ ዘመንን በቀን አንድም ቀን ያ ቃል በውስጣቸው አድሮ ላይሆን ይችላል። ጉያ መተኮ ብለድ ብቻ ሳንከ ብለ ለቤ ጉዲ ሱረንዳ እንደዛ ማለት አይደለም። አከስጨቹ ሚቲ ይህ ቃል ሰምናገረው ድብን ኩንጋኒኒ ድባቱ የእግዚአብሔር ቃል ድብን ዋቀዩዳ ኃይለኛ የሆነ ቃል ወምና ካንቀቡ ሰው ውስጥ ከገባ ደግሞ ለማከሰ እናገለ ህይወት የሆነ ቃል ማለት ነው። ግሬኛ ካንማከኑ ጀጫ አንዳንድ ጊዜ አንዳንድ ሰዎች የእግዚአብሔር ቃል ሲናገሩ እና ሌላ የታላይ ሰዎች ሲናገሩ ይለያል። ነሞኒ ድብ ይዋቀዩራ ድባተን ለማዳገራ ይሆግን ድብን እንትን ይድባት ሱንገራገር ለምን ይለያል ማሊፍ ገርገታስ ይፈካል። አንዱ ባምሮ ቆት በፍደል ነው የምናገረው ቶኮ በኩምስ መሰሙገ ሳቲን ድባቹ ደንዳ ዝም ብሎ መዞ የእግዚአብሔርን ቃል እናገራል። ቶኮ ቶኮ ጫል ማለት ከስማቲኒ ድብ ይዋቀዩራ ድባተን ሌላው ደግሞ በመንፈስ ቅዱስ መረዳት ተናግሮ ነው። ካምብራኒ ሞነሚ ብራኒ ሞ አፉራዋ ቀዩ አንግጌ ከመን በመንፈስ ቅዱስ ተረድቶ አፍራዋ ቀዩ ነው ባቴ ያ ቃል የህይወቱ አካል ነው። ጅረኛ ድብን ሱኒ ጅረኛ ነው መሰናገይ ሰጅ ከዛ ተነሳይ ሰውየው ስናገር ከነራን ጋር ሄደ ነምች እንሱን የእግዚአብሔር ቃል ኃይለኛ ነው ድብን ዋቀዩራ ጪማር ዝም ብሎ የእግዚአብሔር ቃል ዝም ብሎ ተመዞ አይናገርም። ድብ ዋቀዩ ጫል ማለት ነው ካሰኔ ድብቹ እንደና ወንጌላችን ባህርና በመንፈስ ቅዱስ ኃይል ነው እንጂ በተራ ወደ እናንተ እንዳልመጣ ብሎ ይናገራል ጳውሎስ። ወንጌልኛ ሆምናፊ አውራ ዋቀዩራ ማለት ጫል ሲከስማት ንገረከይሰ እፍነ ይላል ጳውሎስ ተባረከሱ። የእግዚአብሔርን ቃል ዝም ብሎ መዞ መናገር ህገወጥ ነው። ድብ ይዋቀዩራ ቆማቲን ካሰኒ ድብጩን ያለ ግዘና ያለ ቦታ እግዚአብሔርን ቃል መናገር ተከክለ አይደለም። እዶዛቲ ፒሮሳ ማለት ድብ ይዋቀዩ ድብጩን መናገር አለበት ግን በእግዚአብሔር መንፈስ ተረተን መናገር ያስፈልጋል። ድብጩን ጋር ረጅራቶ ገሩ አውራ ዋቀዩን ከጌፈመን ይተውቃ ድሮ ሐዋራትና ነቢያት ዱራኒ እርገመውን ዲ ዲራጆኒ የእግዚአብሔርን ቃል ሲናገሩ ድብ ይዋቀዩ ድብጩን በእግዚአብሔር መንፈስ ተነርቶ ነው። አፍሮዋ ቀዩን ከከፈመኒት በመንፈስ ቅዱስ መረዳት ነው። አፍሮዋ ቀዩት ነው ራውበተኒት ሁሉ በመንፈስ ቅዱስ መረዳት ሲሆን ዋንቱ ሁንድምቱ አፍሮቁልቁልን ከገ ሳፍሮቁልቁል የናተ ነገሮች ይስተካከላሉ። ዋንቱን ሁንድንዲ ንስራት ለዛ ነው በዚህ ስፍራ ላይ ካና ቪዲዮ ካናት የእግዚአብሔር ቃል ቢንዋ ቀዩዳ ሕያው ነውና ጅራታ አደረገ።
እግዚአብሔር ቃል እኮ ተራ አይደለም ዱቢ ዋቀዩ ራካስማ ዱቢ ከስማኒ ሚቲ ተራ ሰው ግን እግዚአብሔርን ቃል ተራ ሊያደርግ ይችላል አምኒ ደቆ ከስማቲን ጫል ዘማቀየ ዱቢ ዋቀዩ ጫል ማይቴ ለከንደበት ነው ፓኬሱን ይደንዳ እግዚአብሔር ቃል ግን የሚሰራ ነው ዋ ዱቢን ዋቀዩ ገሩ ካንጀቱ በመንፈስ ማለት ነው አፉር ሰዓትን ጀጨው የእግዚአብሔር ቃል ቅን ነው ይላል ዱቢ ዋቀዩ ከጀላ ረጀ ስራውን ሁሉ በእምነት ነው ይላል አማንቲ ወጂንሳ ሰማንቲ ራንጀ የእግዚአብሔር ቃል ሄያው ነውና የምሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ይላል ዱቢን ዋቀዩ ጭራታዳ ወጂን ወጀቱ ሲሞ አቆም ቢላ ገለማን ቀረሜት ይላል በጣም ይገርማችሁ ዋን ባየዚን ነው ሰይፍ ራሱ በአንድ በኩል ስለት ያለው ያስፈራል ቢላንም ተናገር ተቆን ቀረሜለ ለማዘራች የእግዚአብሔር ቃል ግን በሁለት ወገን ተሳለ ነው ይላል ድብን ዋቀዩ ገሩ ገለማኑ ይገርመኛል አንተ ሰባከስ ስናገር ደሞ እንደዛ ይላል ጥሩ ለመረዳታችሁ ተላይ መረዳት ስለራቸው ለለብዶን ተቆጠቆሞ ይሮ ለለባን ናዲብ በርግጥም ትክክል ነው የቹ ሳኒ ከሰት ሰባኪውንም ወደ ሰባኪውም እንደዛ ለሰባኪውም ነው ለምሰበከውም ነው ይላል አንዱ ለሰባኪ ሌላው ደግሞ ለምሰበከው ነው ይላል ትክክል ነው ወበቶኒ ለለብኖ ተቆጠቆና ዲባ አከነት ወበቱ ቢላ ገለማ የሮጀደሙ ተቆገማ ወረት ለለ በሞቲ ካምብራኒ ሰለለቡት ትክክል ነው ያስከዳል የቹን ኩን ስሪራ እንደምሰሳ የምሰራም ሁለት አፍ ካለ ሳይብሉ የተሳለ ነው ይላል ይሮጀቱ ሲአካ ቢላ ቀረማ ገለማን ቀረመቲ አንደን ግዜ ሰዎች ሰውን ቻሌንጅ ብለው ሲናገሩ ነሞን ይሆን ቃል ነሞን ተቆጠቆ ዲዋ ቀየራን ይሮ ቻሌንጅ ይቆራኒ ቀጥታ ራሳቸውንም ቻሌንጅ እንደሚያደርግ ማመን ያስፈልጋል ማወቅ ያስፈልጋል ቢፈብራኖ ፊመሳኒ ይወከተን ቻሌንጅ ወጎቻ ጀረም በኩን ጋር ይደ ምክንያቱም ሰበብ ንሳ ያለ ሰበብ የእግዚአብሔርን ቃል መጠቀም እንደለብንም የእግዚአብሔርን ቃል መጥቀስ እንደለብንም የቱን የሮሳ እዶሳ ማለት ቢዋቀዩ ዱባቾን ቃም ነው የእግዚአብሔር ቃል ቦታ አለው እዶትን ይላል ለነተጭ ግዚ ያለው የሮቀባ አድራሻ አለው ወንናስቀባ ዶካውም ሳስቀባ ይዝም ብሎ በግምት የእግዚአብሔር ቃል አይነገር አከስማት እኔ ተልማማ ዱቢ ዋቀዩ እንደበታም ነፍስንና መንፈስን ጅማትና ቀልጥምን እስከላይ ድረስ ወጋለ አፉራፊ ሪቦ ካለቆሬ ኢላላይ እግዚአብሔር ቃል ያው ነው ዱቢን ዋቀዩ ራጅራታ የልብን ስመትና ሐሳብ ይመረምራል ይላል ለጴናማ አፉራናማ ዳገር ገርባ ሴቲ ኒ ኢላላይ መርማሪ ነው የእግዚአብሔር ቃል አንዳንድ ሰዎች ያው የእግዚአብሔር ቃል ተጠቀሙ ያው ሰው ለራሳቸው አላማ ይጠቀማሉ ነገር ግን የእግዚአብሔር ቃል እግዚአብሔርና እግዚአብሔር ብቻ ነው የሚወክለው ለጴፊ አፉራናማ ዳ ከሰጀቹራ ቆሬቱ ኢላላይ እግዚአብሔር ቃል ዱቢን ዋቀዩራ እግዚአብሔርና እግዚአብሔር ብቻ ነው የሚወክለው ዋቀዩቲ ዋቀዩ በከቦ ማንንም ሰው ከእግዚአብሔር ቃል በላይ ሆነ አይችልም እኛም ትለ ዱቢ ዋቀዩ ወልተው እንደንዳ ማንንም ሰው እኛም ትለ ማንንም ሰው የእግዚአብሔርን ቃል ጥቅስላወቀ ነሞም ተከምለ ዋንተ ጀጨሰነ በየከፍ ዱቢ ዋቀዩ እግዚአብሔር ቃል በላይ ሆነ አይችልም ዱቢ ዋቀዩ ወልተው እንደንዳ ማንንም ሰው ከእግዚአብሔርን ጥቅስ ጠቅሶ ስለተናገረ ነሞም ተከምለ ዮ ዱቢ ጀጨሰና ከቃሉ በላይ ሊሆን አይችልም ወይ ጀጨሰና ካሴ ዋንድበቴ ዱቢ ዋቀዩ ሰና ወሊ ተው እንደንደው የቃሉ ባለቤት እግዚአብሔር ነው አባን ዱቢ ሰናራ ከዱቢን ከዋቀዩ እኛ ሁላችን ለቃሉ መታዘዝ ያስፈልጋል ነው ወንድም ትከኛ ለዱቢ ሰና ፈጀጀም ቃም ማንንም ሰው ነሞም ትከምለ በዚህ ምድር ላፈከን ራቲ ማንንም ሰው ከህግ በላይ አይደለም ተብሎ ነው በህግ መንግስት ተጻፈው ሞቱማ ብዬ ለፋቀነ ከሰቲ ነምምት ከሚለ ሴራ ኦልሚቲ ይጀት በአሜሪካን ህገ መንግስት ማንንም ሰው ከህግ በላይ አይደለም ይላል ሴራ አሜሪካ ከሰቲ ሲ ነሚ ከምምት ለ ሴራ ኦልሚቲ ይጀት nobody is above the law ማንንም ሰው ከህግ በላይ አይደለም
Namunti Camille, Serasana Olimitija. The Bexaric Alans are the most nursed. Ah, Kadubiwaka, you tell me your friend. Man, Nem Sokak Arubaladel. And Namunti Camille, the Bissana Olimiti. Biwaka, you soak Xaveric Albaladel. Nemi Camille, the Biwaka, you Olimiti. No Latin? No, Dum Tikin. Xaveric Albatazas Peliga. To Biwaka, you pity, Ajamuka. Azajin Natazajilim, Bexarabis. Manawaka, you guessa. Ajaju Fajamanjer. Hulachin Tazajochinen. Undum Tigan Ajim Tot. Yelul Barochinen. Gerbota Wagirata Sana. Yxaver Tazajochinen. Nun Ajajam Tot Wagayo for Ajajam and Zajalin. Can Ajay Tokonikam. Ersum Xaverno. Niswakajam. And your Lachin Tazajochinen. Nundikena or Ajajam Nun. Agal Gamo Lelano. Tajajilu jungapra. Tagalgale lamono. Cani Tajajlam wampra, campra. Nyau lachin? Nundum tikin. Yek alu tazajuchmun. Sagarichati for ajajam toga. Cabal exavarium. Waka yotiful finato. Lazar. Nyan bemukotater, bursuino chufitlan. Nuni isano gegges jasadrat. Lunagratara quateno. Want to untum to ifarache. But I'm a germacho. One by his in the book. So role it was an agalis racher. Namina or Sawamber want to coach Chulanda. Kexaver Ginneth so were an agarillo. Wakayo Rugger wanted a cotton. In your latchin by Xaver fit Gilson. Noon to the Kenya Waka Ratti. Achin Gillet Lut Yaleno. Case Kenya, full of Waka Ratti, if I. Ma Xaver fit and the Sawarum. Wakayo Rugger coach to Sunday. In Yam Bamukota or Bersano fit, Nagarulet and Aquatanola. Nunkani no argu unduma rati fula sa rati chura fula waka yad rati wanti fit en Kenya hundi sa ful rasat ifa. Mano mungka lips bin lipsum. Waya malle naufan. Bagzaber piti tera kothna. Waka yad rati garu duwa. Eni mau. Kaki kunda. Kana bego tunu rajra. Kana bego tunu rajra. Bagzaber piti tesawar fit aratella mina. Umamni waa kaya dura roka tetap kunjuru jela. Anda anda sauch. Nami itu. Ati ati nwenda muk fatih misal sauch baca Allah mana. Namoni gawo cuk baca tan duka nake sert. Manim ayinim. Nami na narku jatulan. Ega ayinim belo. Serisi narku jatulan. Basuri saralo. Ok saralo jatuh. Yahulu bagzaur fitah tegalat kan. Kanu dum tu aku ket ifar. Bagzaur fitah sesuwar fitah tetelam. Wanti umamata ewa kaya dura roka tetap kunjuru. Manim sauch bagzaurin confuse jadi gajilam. Namun tika mille waka yor anggerol lalat sundendo. Manam sok zaverin lishau dachilam. Nami kamille waka yongum sundendo. Kak zaver itu sewara fitrah telam. Umamni waka yor rado katenjo. Enu menagro. Sakanaran ini dupatu. Kotor serarat lay indazila. Lakob sakura berarti sak kasce. Ingri basama ya lefe telik lek akainat yek zaver lich Yesus seralan. Santen hai mana tu cintet abikila. Engri basamah ti Allah fela. Ega amanti kenya isawak rajrusan. Isati amanti kenya. Selik lika kahina talle. Sagudha lubu gudha satai. Isawak arah kangkam. Irsum ekzabar lagi nazaratu Yesus no. Ennisimu ilmu awak ayoti. Lika kahina. Nazarati lubu cagudicha. Lika kahina cini Yesus no. Lebih cukup dicci Yesus itu. Inyada mu? Nui mu? Kainat hujan. Lebota. Ya diskedan kainat. Lebota kakuhara. Anda ngeze, anda nsoju ini betul rasa ada diskedan kainat belual. Namun untuk toko, oldang kuni, olda kakuhara tiji. Semua cuma tak kami cerdalu. Aka kena timak apa surah kongkaku? Jen, ya diskedan kainat. Yezabir takar sambil cawal lah dulu. Hulat cina bakar so ya mana so jadis kena jadis kedan kainat nih. Namu itu hundum tu, kaku lubuh tak kaku ti. Walda sana dua tentai namu ni hundum tu kat Kristus itu amanan undia cula. Inya hulat cina kainat nih. Nundi ke inya lubuh tak. Ya mas tarak bos acing karya le. Arar suraf dupi wa kayunu kesajra. Inyau lachen? Nun dum tiken? Ya diskedan? Kan kainat nen?
ልቦታ ካኮሃራት እንም ማንንም ለከለከለን አይችልም ሰከና ይሄኙን ልርኩን እንደንደው ማንንም ልነፈገን አይችልም ካና ነምን ልርከቱ እንጂ ማንንም ሊያሳጣን አይችልም ነምን ልርከቱ እንጂ ለቀካይናችን ግን አንድ ነው ልብጭ ከኛ ጉድጭ ገሩ ተቆራ የእግዚአብሔር ልጅ የናዝሬቱ ኢየሱስ ኢልማዋቀዮ ኢየሱስ ነው ናዝሬት ይችላል ስለዚህ ላል ካናፊስ ይችላል ጻንተን ሃይማኖታችንን ተጠብቀላል ጀባነ ማንቴከኛ ነው ይገነ ይባ አርስታችን እሱ ነው ኢሳራ ቦባ ማተረከ ስለዚህ ጻንተን ሃይማኖታችንን ተጠብቀላል ካናፍ ጀባነ ማንቴከኛ ነው ይገነ ያው በቅድም እንደተናገርኩ ስላቁማ ስለደፈጠ አንዳንድ ሰዎች ሃይማኖታችን ሲባል ክብራቸው ነው ክብራቸው ስነካ ነው ነሞን ተቆጥቆ ይርተቆ ያማንቲሮ ጀራ ሞሮር ፍነሳይት ቡ እቅማቾ ስነካ ነው ቡአይ ሳኒቴሮ ቡአሞቾ ዙፋናቾ ስነካ ነው ቴሶን ሳኒቲ ቡአሞቾ አይማናቴችን ንጠብቀምለው ማለት አማንቲ ከነኔ የገነጀቹኒ በእግዚአብሔር ቃል የመጣውን ማለት ነው ልቢዋ ቀዮራ ይሰቅፈ ይሄ ልቀ ካይናችን ኢየሱስ ሆኖ ልብጭ ጉድጭ ኢየሱስን ተኤ እኛ ደግሞ ካይን በሆነበት መንፈስ ማለት ነው ኑንም ልቦታ ታውከኛን አፍረሰናት እንጀቸውዳ የአባቶች አምላክ ዋቃ አባታ ከኛ የአብርሃም አምላክ ዋቃ አብርሃም የይስሐቅ አምላክ ዋቃ ይስሐቅ ያዕቆብ አምላክ ዋቃ ያዕቆብ መሪ የተከተል ማለት ነው ግዴታ ሰነረቡ ሃይማኖቶች እንደዛ ማለት ነው እንጂ አማንቲ ከኛ ጀቱን ሰከናራ ማለት እኔ እንደዚህ ቤተክርስቲያን ነኝ እንደዛ ማለት አይደለም አኒ ወልድታ ከሲከ ሳጀቹራን ሰከናሚቲ በቃሉ ላይ ተመሰረተ ዱቢዋ ሃይማኖት ማለት ነው ዱቢዋ ቀይረት ከን ጃራሜ አመንቲስ ናይቹ አንዱን አገዝፎ አንዱን የሚያሳንስ ሃይማኖት አይደለም አን ተኮልካሱራን ተኮገቡሱራ አመንቲ አከሲጀቹቲ ምቲ ሃይማኖታችን እንጠብቅ ብለን ዛሬ ምን ሰብኮ አመንቲ ገኛኒ ገነጀኒ አማካኑ ይደባታት ይሩ እኛውላችን በክርስቶስ ኢየሱስ ያመን ኑንድም ትገኘ ክርስቶስ ኢየሱስ ጦር ያመን ካይን በሆንንበት ልቦቶ ካንታኒ ክርስቶስ ኢየሱስ ደሞ የካይናት አለ የካይናት አለቃ በሆነበት መንፈስ ማለት ነው ታንገኝ ስሞ ልቦቶ ወራ እሱን ማለት ነው ልቦቶ ጉድቻሳ እሱን ማለት ነው ይሳጀቹላ እንጂ ያባቶች ሃይማኖት እንደዚህ ምናምን ያለ ዝም ብሎ ፎከር አይደለም አማንቲ አባከኛ ጀቹራና ከስማ በመንፈስ የሆነ ማለት ነው አማንቲ አባከኛ ጀኔ አጣችሁ ነው ሃይማኖታችን እንጠብካለ ከግብዝነት ውጪ ማለት ነው አፉራን ሰተኤ ኦፍ ጀጁራ ካናደተ ጀቹራ አንታበይም ኦፍ እንጀን ሃይማኖታችን እንጠብቃለን ብለን ደሞ አማንቲ ከኛ ነው ከነጀኔሞ ሰው መጉዳት የለም ናማሚዱ ሞንቃ ሰውን ማቁሰል ለለብንም ለማማደስልን ቀም እምነታችንን መጠብቀው አመንቲ ከኛ ካኒ እክኑ ሰውን በማረድ አይደለም ለማለ ቀሉራምቲ ሰውን በመፈወስ ነው ለማፈይሱራ ይቅርታ በማድረግ ነው ይሄ ማቆቹራን እንጂ ሃይማኖታችንን እንጠብቀው ለማለ አመንቲ ከኛ ካኒ በጠማንጃም አይደለም ቀወራ አይደለምቲ ሰውን በመግደል አይደለም ለማቸሱን እንደምቲ ሰውን በቁጣ አይደለም እንመለሰው ነሞተል ለከምሳን እንደብሱን እንዴ እግዚአብሔር ባሳየን ምረት ነው እንመለሰው አራራዋ ቀየ መተገር ሲሴት እንደብስ ከዛ መስረት ነው በወንጌሉ መስረት ነው አካጀቻ ከራ ትርቲቦ ወንጌል አላ እግዚአብሔር ቃል ስናገር ልቢን ዋቀዮ የረዱበት በሐዋራትና በነቢያት መስረት ላይ ታነጻቸዋል ይላል እርግሞት አፍራጆ ተረቲ እጃረም ተንይተ የማይዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል ቡሪችስ ጎፍታገኝ ኢየሱስ ይላል ከብለ እግዚአብሔር ነው ዋቀየቲ ፍልፍና ታው የሁሉ ስናደርግ ካነጋው እንደ የሮጎ ነው ሃይማኖትን እንጠብቅ አመንቲ ሮየኑ በቲቢ ሳውን በቴተና ነው ወፍቱል ማለትን ተንገረብ ዴክስ ከቃሉ ማፈንገጥ አለብንም ቲቢ ዋቀዮ ከሳን ባውንቀ ሃይማኖታችን እንጠብቃለን ይላል አመንቲ ከኛ ኒ እን ጀቹራን ሰውን ከሰደም ነማዮን ኒ ያረፍስነታን ሰውን ከጎዳን ነማዮን ኢሚነታን ይህ ሃይማኖት አይደለም ሌላ ነገር ነው ኩና ማንቲ ዝንታይ ዋምብሮ ጌታ ኢየሱስ ክርስቶስ ወፍታን ከኛ ኢየሱስ እኔ የመጣሁት አለ አንካኒን ፌ ህይወት እንዲሆንላችሁ እንዲበዛላችሁ ነው አለ ጅሬኛ ፍራፋ ከባ አከቀባ አለ ሌባው ግን ሊያርድና ሊያጠፋ ነው አለ ሀቱን ገሩ አጄሱ አበለ ስራ አለ ወጀ ሊያርድ ነው ቃሉራ ሊያጠፋ ነው አለ በለሱ አፍጨ እኛ ሃይማኖታችንን እንጠብቀው ኑና ማንቲ ከኛ ካኔኑ ህይወት እንዲበዛ ለማድረግ ነው ጅሬኛ ከባ ያተውቲ
እንጂ ራፋ ከታው ያለችን የሰው ህይወት እንድናጠፋ አይደለም እስማጅርቱ ትረኛ ነው ማበለይ ሱራምቲ ለሰዎች እንዲበዛላቸው ነው ሞታ አብትረኛ ከባያት ጌታ ኢየሱስ ክርስቶስ ሰውን አላረደም ጎፍታን ግን ኢየሱስ ነማ ተቆልንቀል ባሰጥ በሰዎች ላይ ምንም ጠማማ ፍርድ አልሰጠም ነሞተረት ለሶባን ነመተቆረት ጀልና ጋራትባን ነገር ግን ለሰዎች ሁሉ ታረደ ገሩ ነማውን ዱማቲፍ ሞቀለም የክርስትና ታምሳለ እንደዛ ነው ክርስትና ጋሰከና አላጀችው ለከዛው እጪ ክርስትና አይደለም ኢዛና አለ ንካን ክርስትና ማመች እኛ ምን ነው ክርስቲያን ሌላ ነው ማለት ነው ክርስቲያንማ ቢፈብራራ ዮጅራቴ ሰከሲ ዮጀን ከምፈራራ ጌታ ኢየሱስ ክርስቶስ ራሱን መስዋዕት ባደረገ መስመር ውስጥ ያለ ነው ክርስትና ይቱን ክርስቶስ የኦፊሳቲቭ አርሳ ኮዲ ከነ እየሰከከና አጀችው ሐዋርያት እርገሞታ ወንጌል ሰብኩ ሮንጌል አለለባ መንፈስ ቅዱስ በእነሱ ላይ ወርዶ ሰዎችን ሲፈውሱ ነበር እንጂ ፉሪዋ ቀይ ሳይረድ ቢነ መፈይዛት ረመለ ኦርን ሰመሩ አልታየም ቱ ሎለከ ጌሰኒ ነርገል ኦርስ ሰብቁ አልታዩም አቱ ማለሳ ኤቦፋ ኦራን ኤቦ ደርፈታኒ ነርገል ሌላ ሰውን ሲጎዱ አልታዩም ቱ ነማ ከም ብራፍ ሚዳኒስ ነገር ወንጌል ብቻ ነው የምናገረው እንሳንዱ በታትሮኒ ወንጌል አትሮ ከቃላጭ እጃቸውን ስዘነዝሩ አይታዩም አርከነ መረተ ደርፈታ በሰው ላይ እጃቸውን ስዘነዝሩ አይታዩም ለመረተ ተረከካሰኒ ነርገል ሰዎችን ሲገድሉ አልታዩም ለማቱ አጀሰኒ ሲነገር ሰዎችን ሲዘርፉ አልታዩም ለማለቱ ሀተኒን ነርግን ወንጌል ብቻ ነው ወንጌል ድዋራከነ እነሱ እንዳውም ተሰው ኦፉ መሳኒ ፊዩ አርሳታ ተሰቀሉ ኢንፈኒፋማን በመጋዝ ተሰነጠቁ መጋዝ ይዳምበቀፈማን በዘይት ውስጥ ተቀቀሉ ዘይት ከተፈለማን እንጂ እነሱ ምን ማላደረጉ ሳውሙ መተቆልን ቆል እስጢፋኖስ እስጢፋኖስ ሰውን አልመጣም ነመተቆርቁን እነሱ ግን ወገሩት ሳንገሩ ላጋርቁታ የክርስትና መስተር እንደዛ ነው ክርስትናማ ነከከና ከዛው እጪ ያለው ክርስትና ኢሳን ክርስትና ካናን አለተ ክርስትና አይደለም እኒ ክርስትናማ ምት ብዙ ማህበረሰብ ሊኖር ይችላል ነማ ባየ ቀባቹ ደንዳ ብዙ ተከታዮች ሊኖር ይችላል ሆርደፍተ ተሄዱ ቀባቹ ደንዳ ለምን ቢሊየን ግዜ ቢሊየን ለምን ሚሊየን ግዜ ሚሊየን አይኖረውም ባይነ ነማን ጀቹራ በተከታይ ብዛት ክርስትናን ማሳየት አይቻለም ነሞ ተባየና ቀባቴ ቢሊየና ገር ቢሊየና ተና ቀባቴ ሶማ ማለት በወንጌል በቃሉ መሰረት ብቻ ነው አከዱ ቢዋ ቀየ ተውቀው ሃይማኖታችን እንጠብቅ ሲባል አማንቲከኛ ነኝ እከነ የሮጀን ነው ሰዎችን እየገፋን አይደለም ነማ ዳርባ ቻቲምቲ ሰዎችን ያጎሳቆልን አይደለም ነማ ጆር ሳቲምቲ ሰዎችን ያስጨነቀን አይደለም ነማ ረክሳስምቲ ነገር ግን በወንጌሉ መሰረት ነው አታው ማለት አከድቢ ወንጌላት ከብለ እግዚአብሔር ነው ዋቀዮቲ ፍልፍነታው ጌታ ኢየሱስ ክርስቶስ ኃጢአት በቀር በነገር ሁሉ ተፈተነ ነበር ጎፍታን ገኘ ኢየሱስ ክራውን ቱማራን ቆራኝ በስጋ ወራት በዚህ ምድር ላይ ሲመላለስ የሮፎን ፈተብ የለፋን ረድዴ በለ ምን አደረገ ማልጎዴ ኃጢአት በቀር በሁሉ ነገር ተፈትኗል ጭቡራ ካነፈ ቆአውን ዳዳን ቆራኝ አንዳንድ ጊዜኛ እግዚአብሔርን ለማሳመን ወይም ደግሞ ለማሳብ ብዙ ጥረት እናደርጋለን ሲያተቆጥቆ ዋቀየና መንሲ ሱዳቲ ፊ ተጣፊ የድጎን ፊቲስ ዘባ ኢየሱስ ያቃል አንቲ ተቆፍርዲን ሮን ጀልተ የናንተ ፍርድ ስዛባ እናንተ በቃ እግዚአብሔር ለማሳ እግዚአብሔር ግን ያቃል ጌታ ኢየሱስ ያቃል ፍርድን ሮስን ድራ ጀልተ ዋቀየን በቃ ጎፍታን ከኝ ኢየሱስ ንም አርክ በሰውም ሳል ተፈጥሮ በዚህ ምድር ላይ ሲመላለስ በዚህ ምድር ላይ የምደረጉ ግፎችን ያቃል አስ በየለፋ ከነና ማቴ ሮትሬ ዋንተ በየለፋ ከነና ጀልነው እንደታኒ አርክ ስለዚህ በድካማችን እናራራለናል ካናፊሲ ደጣፒ ከኛ ደግራን ፍላ ይራዳል ደሞ ሙገርጋ ያግዛ ሙገርጋ ፊቲስ ጣመም እግዚአብሔር ዝም ብሎ አያዩ ፍርዲን ሮጀላ ተዋቀው ጫልሲ ወነተኛ ፈራጅ ነው ዋቀዩ ፍርዲ ቡጋገን ጌታ ኢየሱስ ክርስቶስ ወነተኛ ዳኛ ነው ኢየሱስ ፍርዲ ቡጋ ሰገኑዳ ክብር ለእግዚአብሔር ይሁን ዋቀዩ ትፍልፍና ቁጥር 16 ላይ እንደዚህ ይላል ለቆብሰ ቁጥር 14 ላይ አከናጀ እንግዲህ ምረተ እንድንቀበል ይላል ኢጋን ወራራ ከርገነው ቲቪ በጣም ይገርማችሁ ምረት ለሮጤ ወይም ደግሞ ለከማንም አይደለም ምረት ካንዱ ከእግዚአብሔር እጅ ነው ይላል ዱቢዋ ከዮሐን ባይስንቡ አራሪ ፊነማ ፊጌቲ ፍቱንታይኒ ለሮጤ ወይም ለወደደ አይደለም ነማ ፊጌ ወግነማ ወጃለተ ፍቱንታይን ካንዱ ከእግዚአብሔር ነው ቶክከቸ ዋቀየ ቡቄራ ምረትን ለሚያደርግ እግዚአብሔር ነው አንሚ ካናራራከ ነው ዋቀየው እግዚአብሔር ለሰው ምረት ካደረገ ማን በሰው ላይ ሊፈርድ ይችላል ዋቀየው ነማፊ አራራ ጎዴ እኛ ነማፈር ሙርቴ ሱዳንዳ እንደዚህ ይላል አካስቸ
በሚያስፈልገንም ጊዜ የምረራን ጸጋ እንድናገኝ የሮበር ባኑት ከኑ ጋርጋሩ ወደ ጸጋው ዙፋን በእምነት እንቀርብላል የሮበር ፓች ዘተከኑ ጋርጋሩ አመንቲ ዳኒ ግራ ሃያንቻት ጆኪን ገርቴ ወደ ጸጋ ዙፋኑ በእምነት እንቀርብላል አመንቲ ዳን ገርቴ ሶሳትኒ ሲን አጀለ በእምነት እንቀርብ አመንቲ ዳን ይሃነ ወደ እግዚአብሔር መቅረብ ያለበው ወደ በእምነት ነው አመንቲ ዳን ካኑ ይገራ ዋቀዮ ትሪያ ዋቀዮ ትሮዲያ ነው አመንቲ ተውቀ ወደ ጸጋ ዙፋኑ ስንቀርብ ገራ ቴሶ አያንቻት በእምነት እንቀርብላል አመንቲ ዳን ይሃነ ስለዚህ እንደዛ ስናደርግ እያ ካናፍ ካና ሮጎኑ አይማኖታችን አጽንተን እንጠብቃለን አመንቲ ገኝ ቤስኔ ወደ ጸጋ ዙፋኑ ገራ አያና ቴስቻት በእምነት ስንቀርብ ይሮ አመንቲ ዳን ይሃኑ አይማኖታችን ጸንተን እንጠብቃለን አመንቲ ገኝ ቤስኔ ቲዩኤን ክብር ለእግዚአብሔር ይሁን ዋቀዮ ትፍልፍና ታ አይማኖታችን ጸንተን እንጠብቅ አመንቲ ገኝ ቤስኔ ነና እግዚአብሔር ይርዳን ዋቀዩና አገርጋር ክብር ለእግዚአብሔር ይሁን ዋቀዮ ትፍልፍና ታ ስለዚህ ጸልን እናበቃለን አስማረቴ ቱዩ ካለኔ ምጥሙራ የሰራዊት አምላክ አባቶ ይተባረክ አሜን የረዳን ጌታ ያገዝገን አምላክ ተባረክ አሜን ጎፍታዋ ቃላፋውል ፋጥ ኒኑ ጋርጋርቴ ኑ ጀበስቴ ኤፕፋ አሜን በዚህ ሰዓት እና ስከንድ ደቂቃ ውስጥ ቃሊን ያው ቃሊ ስለተናገርከ ክብር ተመስገን አሜን ይሄ ያው ቃሊ ፈውስ ያው ቃሊ እግዚአብሔር አምላክ ሆይ ሁሉ ነገራችንን ሰርቶ ጣላታችንን በሙሉ አሳፍሮ እንዲያርፍ ጸልያለሁ አሜን ይሄ ግብቲከ ኢሳጅራታ ካና እንደይረኛ ከኛ ፋው ጀበየ ሱዳን ፋይ ሱዳን ወጂዲና ዲጉራን አከደበር ፈቱ ቲፊ ማካ ኢየሱስ ክርስቶስን ድብን ኩን ወጂዳን ከሳካ ኤገሉስ ይከራል አሜን ይሄ ቃል በመስራት በስራ እንዲጀምር ጸልያለሁ አሜን አማን አይማኖታችንን ጻንቴን ጣብ ብሎ ጌታ ሆይ አዋሪያ ለኢብሮች ለአብራውያን ሰዎች አፈን ግልጽ ደብዳቤ በጌታ በኢየሱስ ግልጽ ደብዳቤ ቃሊ ነው ግልጽ ደብዳቤ መንፈሲ ነው ግልጽ ደብዳቤ ያው ቃሊ ነው ስለዚህ ይሄንን ያው ቃሊን ጌታው ግልጽ ደብዳቤን ይዘን ወደ ህይወት ህይወት ወደ ህይወት ይደገተው ወደ ህደገት በጌታ በኢየሱስ ክርስቶስም ጸጋ ወደ ጸጋ ይሎ ወደ ኃይል እንድንሸጋገር እዳን አሜን ቃላ አይፋን ዱብጌቲራ ወርኢብሮታቲፍ ከምበሬ ፈሚጣላ ኢፋካና ጳውሎስሲ አመንቲከን ጀበስነ እኔን ነጀደ ወና አመንቲና ማ ላፊሱ በርባድ ቢየላፋካና ረጅረ ከሰፈካቴ ከላፊሱ ጅራ አለራካይ ከላፊሱ ጅራ መቃ ጎፍታ ኢየሱስ ክርስቶስ ጳውሎስ ከሰፈላሎ ለንቀበጀ ከሰራ አለራ ቢየከነ ከሰበረከነ ከሰከንጅሩ መቃ ክርስቶስ ኢየሱስን ከንጫቤ ሃተው ኢልማናማ ወንድማ ከለዶ ከረኩተም ያተው ጳውሎስ እንደተናገረ በውስጥም በውጭም ጌታ ሆይ ኡጋ እንዳለበት ተናገረ በጣም አይለኛ ተጽኖ በሱ ላይ እንደነበረ ይናገር በወገን በኩልም እንዳለ በውጭ በወንበዴ እንዳለ ይናገር ነበር ወንበዴ መናፍስቶች በውጭ በኩል አሉ በውስጥ ደግሞ በወገን የሚነሳ አለ ከዚህ ሁሉ ቻሌንጅ አልፎ ዋሪ ጌታ ሆይ በዚህ ምድር ላይ በነበረበት ጊዜ አዋሪያ አንተ ውጫውን ጨረሰ በኢየሱስ ጳውሎስን የረዳ ጌታ እያንዳንዱን ቅዱሳን እንድትረዳን ጸልያለሁ አሜን እንድትረዳን ጸልያለሁ እንድታግዘን ጸልያለሁ አቁማን ፊግጨሳ ጳውሎስ ካናን ፍጣቴ አላከሳ ለለጅሩን ዱማ ፍጣቴ ፊግጨሳ ካን ፍጣቴ አካ ፊግጨከኝ ፍጣን ቁልቁሎታ ሁንደከኛ ከተገርጋርቶ ማቃ ኢየሱስን ሲንከራቅ አሜን አቦተከኛ አብርሃም ፋሲያክ ፋያቆብራ ከምፈረኑ እናትራት ያኒ ኢልፈራና ከምብራት ይራት ኤልያስ ፈራ ከምፈረኑ እናትራት እንስ ትጀባቹዳን አባቹዳን ጴጥሮስ ፈራ ከምፈረኑ እናትራት ጳውሎስ ፈራ ከኑበኑ እናትራት ጀባተኒ ሲእከቹዳን ሲትመጠኑዳን ፍግጭ ሳኒሞቻን ጥሩዛኒ ሙተከርሲ ሰድብንከ አሜን ከናቲ በአከሰን አተከደዴ ብኑ ገርጋር ከአብርሃም ከሲያ ከያቆብ ከአባቶቻችን በአዲስ ኪዳን በብሉ ኪዳን የነበሩት አባቶቻችን በሙሉ ያንተንን አሳብ ያንተን ቃል ጠብቆ ነው አለፉት ለሌላ ምሳሌ ሆኖ ነው ሌላ እንድማርበት ሆኖ ነው ያሳለፉት ያን መንገድ ጻንተን ጠንካራ ቆራጦች ሆነን እንድናልፍ እርዳን አሜን ቀሪ ዘመናችንን ተረከብ አሜን በረከኛ አፈውን ተሳጥቶ ፈጥ አሜን ፍግጭከኛ አደምስከኛ ጥሙርከኛ ከነከቦተከኛ አብርሃም ፋኑን ፈጥ አሜን ከነከወረብሉ ኪዳን ከሳ ከነከወራ ከኩሙ ፋከ ሰጥከ ቋራ ከሰት ዋንጋሪ ጎረኒ ወረደርባ አከታኑ አትኑ ጋርጋሪ
Amen. Afabari rokenya fure. Amen. Wanna te unda sabul pina sa sabi fure. Amen. Pageta ba Yesus sem. Amen. Amen. Ipi vama. የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤብ ሲያቅ ያዕቆብ በረከት ያዕቆብ የነቢያት በረከት ኢብራጀታ የአዋራት በረከት ኢብርከሞታ ከሁላችሁ ጋር ይሁን እንደገይ ሰንዶቃት እግዚአብሔር ተጠብቃችሁ ዋቀዩ ስናይ ይቱን ወደ እናንተ መልስ ዋቀዩ ሁለሳስ ይራራላችሁ ከራስን ይፋል ሰላሙን ይስጣችሁ ነጋስን ይፋከን እግዚአብሔር እንደሚባል አሳተ ነው ከፊት ለፊታችሁ ይውጣ ዋቀዩ አቃብ እንደጠበት ሁለከይ ሰንዶ ባብ መቃባት በወልድ ካይልማት በመንፈስ ቅዱስ አፈቁል አንድ አምላክ ዋቀተኩ ከዘላለም እስከ ዘላለም ድረስ በራማ በራት ከትውልድ እስከ ትውልድ ድረስ አለውታን ገደለውታት አሜን አሜን ለሆነም አሜን አሜን ሰጀደሜ እግዚአብሔር በፈቅድ ይዋቀዩ ጀደ በነኖር ይወጥራን ሌላ ጊዜ ይያብራ በሌላ አርስ እስከ ምን ገራን ድረስ ይያብራን ከወላገሩት የእግዚአብሔር ጸጋ ይብዛላችሁ ይያል አያኒ ዋቀዩ እስኒ ፈዋያቱ የዛሬን ፕሮግራማችን እናበቃለን ጸጋታው ይያራ ጥቅሙት ሞረ ሻሎም ብለን አካራ እንሰናበታችኋለን እስንገቅስና ኤፒፋማ